እኔ ለሀገሬ የሰላም ዘብ ነኝ በሚል መሪ ቃል ወጣቱ በሀገር እድገትና ሰላም ላይ ያለውን ሚና ለማስገንዘብ በተዘጋጀው የምክክር መድረክ ላይ የተገኙት የጎፋ ዞን የብልጽግና ፓርቲ ጽፈት ቤት ኃላፊ አቶ መስፍን ስለሺ ወጣቱ በተሳሳተ መረጃና ትርክት የተዛባ አመለካከት እንዲይዝ የሚሰሩ አካላት በመኖራቸው ይህንንም በማስተዋል ሊያዩ እንደሚገባ አንስተዋል። ስራ እድል ፈጠራ ጋር በሚያያዙ ጉዳዮች ላይ ያለው አስተሳሰብ በተወሰነ መልኩ ገና ብዙ ሊሰራ የሚገባ እንደሆነ የሚያስረዱ ናቸው። በርግጥም ከፊት ያለውም የተሻገረና ቦታ የለቀቀ ከመሄዳ ቆያ ያሉ ስንንቶች አሉ። ከዚህም ባሻገር ደግሞ በተለይ መጠቀሚያ ከመሆን ራሳችንን ማዳን ያስፈልጋል። ሀገር ወጣቱን በማሳተፍ እንጂ ወጣቱን በማግለል ሁለንተናዊ ብልጽግና ሊመጣ እንደማይችል ብልጽግና መንግስታችን ያምናል። የዞኑ ብልጽግና ፓርቲ ወጣቶች ሊግ ኃላፊ አቶ ክሩቤል ኢሳቅ የወጣቶች ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ ወሳኙ ጉዳይ ሰላም በመሆኑ ወጣቱ ለሀገር ሰላምና እድገት ማበርከት ያለበትን አስተዋጽኦ ለማስገንዘብ ያለመ የምክክር መድረክ መሆኑን አንስተዋል። መጀመሪያ ሰላም ያስፈልጋል። ሰላም ሲኖር ይደራጃል። ሰላም ሲኖር ብር ይቆጥባል። ሰላም ሲኖር ከሀገር ከአካባቢ ዞሮ ሊደራጅ ይችላል ማለት ነው። በዚህ ሂደት ውስጥ ሰላም ሚናው በጣም የጎላ ነው። ምርጥ የሆኑ ተሞክሮችን በመለዋወጥ ሀገረ መንግስቱ ግንባታ ላይም የራሱን አስተዋጽኦ አሻራን በማሳረፍ በመልካም ስብና የሚሰሩ ስራዎችን በማብዛት በማበራከት ወጣቱ ከራሱ የሚጠበቀውን ኃላፊነት በተለይ የጎፋ ዞን ወጣቶች ያን ነገር ማድረግ አለባቸው። የወጣቱ ማህበራዊ ኢኮኖሚያዊና ፖለቲካዊ ተሳትፎ ዙሪያ የተዘጋጁ ሰነዶች ለውይይት ቀርበዋል። በቀረበው ሰነድ መነሻ በወጣቱ ዙሪያ የሚስተዋሉ ኢኮኖሚያዊና ማህበራዊ ችግሮች ዙሪያ ከተሳታፊ ወጣቶች ሀሳብ አስተያየት ተሰጥቶበታል። ጤናማ የሆነ አገራዊ አስተሳሰብን ይዞ ወጣቱ ሊመላለስ ይገባል። ስለዚህ ከፖለቲካ ጽንፈኝነት ወጣቱ ነጻ መሆን አለበት። ከዘረኝነት ከብሔርተኝነት ሀገር ሰላም ችግር ነው የሚፈጥረው። ከዚህ ሀሳብ ወጣቱ ነፃ ሆኖ ሀገራዊ የሆነ አስተሳሰብ ውስጥ ሊገባ እና ሀገራዊ የሆነ አስተሳሰብን ሊያራምድ ይገባል ብዬ ነው ማስበው። ስራ እድል ፈጠራ ላይ ወጣቱ ምንድን ነው ስራ እድል እያያችሁ ነው? ምን በጣም በቁጥር የሚቆጠሩ ስራ አጦች አሉ ከተማ ውስጥ ሰልችቷቸው መመላለስ ደግሟቸው። በዚህ ላይ የወጣት አደረጃጀት ሚናው ምንድን ነው? በተነሱ ጉዳዮች ዙሪያ የወጣት አደረጃጀት አመራሮች ምላሽና ማብራሪያ ሰጥተውበታል። የሰጣችሁትን ሀሳብ አስተያየት ወደ ራሳችን ወስደን ቀጣይ ያዘጋጀነው የከተማዊ መድረክ አለ። ስራ እድል ፈጠራን በተመለከተ ከወጣቱ ጋር የምንገናኝበት የምንወያይበት ሂደት ቀረበ ጊዜ የሚከናወን ይሆናል። ሁሉም ሰው ባለቤት ነው። ወጣቱ ሁሉ ማህበረሰብ፣ ወጣቱ፣ አዛውንቱ፣ ሴቱ የማይንቀሳቀስ ከሆነ በፖለቲካ አመራር ብቻ የሚፈታ ችግር ያለ እንዳይመስላችሁ። ኢኮኖሚካሊ ለመሳተፍ ተጠቃሚ ለመሆን የሚሟገት የሚጠይቅ የተደራጀ በአመክንዮ ሎጂካል የሆነ በመርህ የሚታገል ወጣት ያስፈልገናል።